በግልግርም በሽው ወገኛለኝ የሁኔ በላይ ልጅ ተመርቆ ዲሲ ፍቅር የሚባለው ልጅ ተመርቆ ህዝቡ እንደዚህ ከባል በእንግሊዘኛ ተረርጓል። አዎ እሱ አዎ ራስ ባንድ ዘፍነናልኛ ራስ ባንድ እንደዚህ አሉ ቁጭ ብለናል። ሆዲያ አብዮት የሚባል ልጅ አለ ተዋዛው ሆዲ ከጥሎ ደግሞ ሄኖክ ነጋሽ አለ ወዲ በኩል ነው ያለው ወዲያ በኩል ምሽት ያለች ህዝቡ አለ። አሁን ፍቅር ወጥቶ ተርና ህዝቡ ሊስን አርጎ ያ እንትን ያለጽ ያለክሳል አሮይኒ ይልጅ ነው እይ አሁን ሰው ያለክሳል ያለክሳል። አው ዞር ብየሰይ እና ቢውትም ነኝ ነው ከሚያለክሳል አራ በደሞዝ ሞት ይብታን ማለክስ ዞር ብየሰይ ምሽት ይብታን አራ ገረ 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 ራሳሲ የኔም ባደሞ ደርሶ አይመጣም።